ማንም ያስታውሳል? Who's going to remember? Yes. Okay. Okay. ግዛቸው ምን ነበር ያወራነው? ባለፈው ክላስ what did we discuss about? አይሰማችሁም? ይሰማል። ስምንት ጥያቄዎች ብቻችሁ ነበር። እሺ ዲስከስ ያደረግነው ሜተድስ ኦፍ ኮሌክቲንግ ጆብ አናሊሲስ የሚባሉ 8 ሜተዶች ነበር። እሱን ተወያዩና ቶሎ ብያችሁ ነበር። አንተ ጋር በጣም ይረብሻል። ብዙም አይሰማም። አንተ ጋር ያለው ድምፅ በጣም ይረብሻል። ለዛ ነው ውጭ ነው ያለሁት። ለዛ ነው ውጭ ነው ያለሁት። ለዛ ነው ሩት ኔትወርክ ስለማይሰራ። እሺ ኦኬ እሺ እመቤት ከድር ባለፈው 8 እንትን ሰጥቻችሁ ነበር ተወያዩ ብያችኋል። ስለዚህ አይደል እመቤት 5-8 እንትን እሱ ተወያይተን ግሩፕ አደረጋችሁና ተወያይታችሁ ወደ አዲስ ትምህርት እንሄዳለን ማለት ነው። የቤት ስራ ሰጥቻችሁ ነበር 8ቱን የጆብ ዲዛይን እንትን ተወያይታችሁ ነው በሚለው ማለት ነው። አንድ 5 ደቂቃ ስጣችሁና ተወያዩና ከዛ እንገናኛለን። ስለዚህ ግሩፕ ጆይን አደረጋችሁ ማለት ነው። እሺ ከ5 ደቂቃ በኋላ እንመለሳለን። የሰራችሁትን ተወያዩ እርስ በራሳችሁ። then we'll meet after 5 minutes. Join the group, right? And discuss the homework which I gave you last time. ፋሲካ ጆይን አድርጊ። ፋሲካ ጆይን አድርጊ። ፋሲካ ሀና ደገሎ እና ፋሲካ ጆይን አድርጉ ግሩፕ። ፋሲካ ጆይን አድርጊ ግሩፕ። ኢንቫይት ያደረኩሽን ግሩፕ ፋሲካ join the group please. Yes. All right, so discuss the homework which I gave last time, then I will give you, we'll have a reflection on that. መግደላዊት ሰብስቤ ጆይን አድርጉ።
So this class is more of discussion class because you have to understand each terms. ያንዳንዱ ነገር እንዲገባችሁ ለዛ ተወያያችሁ ማለት ነው። Alright, so ስለዚህ I need participate እንድታደርጉ በደንብ የተወያያችሁትን ነገር ከዚህ የግድ ሐሳባችሁን መግለጽ ነው because አንዱ እንትናችን ያው communicative you need to be very communicative, right? Managers must be good at communications. ሐሳብ መግለጽ መቻል አለባችሁ ሁሉ ዝም የሚል ሰው መኖር የለበትም ማለት ነው። እሺ alright, so PowerPoint ታያችኋል. I think you are looking at the PowerPoint. Right, شرحيني على المجلس. هون تاير PowerPoint. طيب مستر. كويس شاند. هون طيب you are looking at. هون يتاير. ماشي. ما بيتقدر يونا سؤال عند المسألة تقولش. ماشي. Alright, so last class we discussed about this. We discussed about methods for collecting job analysis, right? Data. Methods for collecting job analysis data. There are 8. 8 አሉ ብለናል። እነዚህ 8ቱ ምንድን ናቸው? ሜተድ ናቸው። ኮሌክት ጆብ አናሊሲስ ዳታ ለመሰብሰብ የምንጠቀምባቸው ሜተድ መንገዶች ማለት ነው። 8 መንገዶች አሉ። እነዚህ ወሳኝ ስለሆኑ ነው ዲስካስ አድርገናቸው ማለት ነው። 8ቱ እነማን ናቸው? ጆብ ኢንፎርሜሽን ኢዝ ኮሌክትድ through the following methods. ሜተድ ናቸው ማለት ነው። ጆብ ኢንፎርሜሽን ስትሰበስቡ በእነዚህ ሜተድ ነው የምትሰበስቡት ማለት ነው። ጆብ ኢንፎርሜሽን ማለት ያው የስራ ኢንፎርሜሽን ማለት ነው። አንደኛው ፓርቲሲፓንት ዲያሪ ነው አይደል? ይሄኛው አንድ ቁጥር ፓርቲሲፓንት ዲያሪ። What does participant diary mean? Participant diary means it is employees daily records of his or her activity ማለት በየቀን አንድ ሰራተኛ የሚሰራው ስራ ሪከርድ ማድረግ ማለት ነው። ኦሬ የየቀን ውሎው ማለት ነው። ለምሳሌ ሄዶ የምትሰራው መቅደስ የምትሰራው ነገር ሪከርድ ማለት ነው። ግልጽ ነው ብዬ አስባለሁ። ስለዚህ this method provides more accurate information if done faithfully. በታማኝነት የሚሰራ ከሆነ ይሄ ትክክለኛ የሆነ መረጃ ማግኘት ይችላልላችሁ ማለት ነው። በታማኝነት ማለት ባለፈው እንዳወራ ነው ማለት ፖዚቲቭሊ ኢቫሉዌት ማድረግ ይጠበቅብናል ሰራተኞቻችንን ማለት ሪከርድ ስናደርግ because ላይፋቸውን ኢንፍሉዌንስ ሊያደርግ ይችላል የኛ ሪከርድ። ስለዚህ የእንጀራ ጉዳይ ስለሆነ በታማኝነት ሪከርድ የሚደረግ ከሆነ ትክክለኛ ክሬት የሆነ ኢንፎርሜሽን ያስገኝ ይችላል። He, however, ምንም እንኳን it is quite time consuming ነው። Further, each job holder may maintain records according to his own way, which presents problems at later stage. በሚቀጥለው ስቴጅ ላይ ፕሬዘንት የሚያደርገውን ፕሮብለምስ ሊያሳየን ይችላል ማለት ነው። because by the data የምንሰበስበው ለምንድነው ታውቃላችሁ? ኔክስት ስቴጅ ላይ ያን የሰበሰበውን ኢንፎርሜሽን ማለት ዲዛይን እናደርጋለን ኢንፎርሜሽን ዲዛይን እናደርጋለን። ጆብ ዲስክሪፕሽን፣ ጆብ አይደንቲፊኬሽን፣ ጆብ ሰመሪ አሞራ የምናወራው መረጃ ታሰበስቡ ጆብ ዲዛይን ማድረግ አትችሉም። ጆብ ስፔሲፊኬሽን ማድረግ አትችሉም። ጆብ ዲስክሪፕሽን አይችሉም። the first thing is job analysis data is very important. the second one አሁንም እያወራን ያለው ምንድነው? ስለ ጆብ ኢንፎርሜሽን እንዴት እንደምንሰበስብ። ሁለተኛው በኢንተርቪው መልክ ስንሰበስብ በሶስት መንገድ እንሰበስባለን። right? we can collect job analysis data in 3 ways, right? Concerning to in relation with interview. አንደኛው individual interview ነው። individual interview with each employee ነው። እያንዳንዱን ኤምፕሎይ ቁጭ አድርጋችሁ ነው ኢንተርቪው የምትሰሩት ማለት ነው። ዳታ የምትወስዱት ለምሳሌ ልክ እንደ ኢንተርቪው ማለት አንድ ሰው ኢንተርቪው የሚደረገው ሲደረግ ስለዚህ ዋን ቱ ዋን እያናገራችሁ ከዛ ሰው ኢንፎርሜሽን ትወስዳላችሁ ማለት ነው። ይሄ ኢንዲቪጁዋል ኢንተርቪው ይባላል። ቀላል ነው፣ ሲምፕል ነው። ሁለተኛው ኢንተርቪው መንገድ ግሩፕ ኢንተርቪው ነው። with groups of employees having the same job. አንድ አይነት ስራ ያላቸው ተከታዮችን ሰብስባችሁ በግሩፕ ኢንተርቪው ታደርጋላችሁ ማለት ነው። right? ይሄ ደግሞ ምን ሲሆን especially when large number of employees are performing similar ትልቅ ብዙ ሰራተኞች ተከታይ ሰዎች ካላቸው አንድ አይነት ስራ ያላቸው
ጊዜ ኢንዲቪዥዋል ኢንተርቪው ጊዜ ስለሚወስድ በግሩፕ አድርጋችሁ እነሱን ኢንተርቪው ማድረግ ማለት ነው። ኢንተርቪው ለምን እንደምታደርጉት why do you make interview to collect data to collect job analysis data ማለት ነው። ሶስተኛው ያው ንፍተን ሰዓት ማለት ክለሳ ስለሆነ ሱፐርቫይዘር ኢንተርቪውስ ነው። one with one or more supervisor who are solely knowledgeable about the job being analyzed በጣም እውቀት ያለው ማለት ነው። ብዙ ጊዜ ሱፐርቫይዘሮች አሉ ኤክስፐርቶች ሱፐርቫይዘሮች ስለዚህ ሱፐርቫይዘር አንድ ካምፓኒ ውስጥ ሊኖር ይገባል። ያ ሱፐርቫይዘር ከሁሉም የተሻለ እውቀት ሊኖረው ይገባል ማለት ነው። more knowledgeable about being analyzed የሚደረግ ስለዚህ ሱፐርቫይዘሩ ኢቫሉዌት ያደርጋል ማለት ነው። ኢንተርቪው ያደርጋል ማለት ነው። ስለዚህ ኢንተርቪው በሶስት መልኩ ነው። ሶስተኛው ክሪቲካል ኢንሲደንት ነው። in this method holders are asked to describe incidents concerning the job on the basis of their past experience ባለፈው ያላቸውን ያለፈውን ምንድነው ልምድ ግንዛቤ ውስጥ ማስገባት ኦራይት ኢንሲደንቶቹን ዲስክራይብ ያደርጋሉ ማለት ነው። ራይት ዲስክራይብ ያደርጋሉ። ለምሳሌ እዚህ ጋር the incident so collected analyzed and classified according to the job areas they describe ኢንሲደንቶቹ ከተሰበሰቡ በኋላ አናላይዝ ይሆናሉ። እንግዲህ አናላይዝ የሚሆኑት በጆብ ኤሪያስ ዲስክራይብ በተደረገው በጆብ ኤሪያ ማለት ነው። ስለዚህ ክሪቲካል ኢንሲደንት ነው። አንድ ማናጀር ማለት ባጭሩ ለማስረዳት አንድ ማናጀር የበፊቱን እውቀት ልምድ ግንዛቤ ውስጥ በማድረግ የሚሰበስብበት የኢንፎርሜሽን ሲስተም ሜትር ማለት ክሪቲካል ነው ማለት ኢንሲደንቶችን ሬጂስተር ማድረግ ኢንሲደንት ያው ክስተቶች ማለት ነው። በየጊዜው የሚከሰቱ ክስተቶች አሉ። ያን ክስተቶች የባለፈውን እውቀት ግንዛቤ ውስጥ በማድረግ ዳታ ኮሌክት ያደርጋል ማለት ነው። ብዙ ጊዜ ይሄ ዳይሬክት ላይሆን ይችላል ራይት ኢንዳይሬክትሊ መሰብሰብ ይችላል ማለት ነው። እሺ ሌላው አራተኛው ቴክኒካል ኮንፈረንስ ሜተድ ነው። ቴክኒካል ኮንፈረንስ ማለት this method utilize supervisors with extensive knowledge of the job በጣም እውቀት ላላቸው ማለት ነው። extensive knowledge of the job ቀደም ስትወያዩ አንድ ሁለት ተማሪዎች እዚህ ጋር አልገባንም ስትሉ ነበርና specific characteristics of a job are obtained from experts specific character of የስራው ለምሳሌ አንድ ማኔጀር ኢቫሉዌት ማነው ኮሌክት ያደርግ ጆብ አናሊሲስ ይሰራና ኤክስፐርት አንድ አይደለም ማለት ኤክስፐርቶች ጠለቅ ያለ ስፔሲፊክ የሆነ የስራውን ጸባይ ራይት ካራክተር ስፔሲፊካስ ኦፍ ጆብ አር ኦብቴንድ ሊያገኙ ይችላሉ ማለት ነው። ማናጀሩ ያላየውን ነገር ኤክስፐርት ያው ስሙ ተቀላጭ ኤክስፐርት ኢን ዘ ፊልድ ማለት ነው። ስለዚህ በዛ ስራ ላይ ሞር ኤክስፐርት የሆነ ሰው ኢንቫይት ተደርጎ ቴክኒካል የሆነ ኮንፈረንስ ሜተር ማለት ይባላል። የቴክኒካል ኮንፈረንስ ላይ ፓርቲሲፔት የሚያደርጉት እነማን ናቸው? ኤክስፐርቶች ናቸው። እነዚህ ኤክስፐርቶች ምንድነው ስራቸው? ስፔሲፊክ የሆነ በተለይ ዲቴል የሆነ ስፔሲፊክ የሆነ የስራውን ጸባይ ካራክተር ኦፍ ጆብ የሚያገኙበት እንትን ማለት ነው። ዳታ ኮሌክት የሚያደርጉበት ማለት ነው። አምስተኛው ጆብ ፐርፎርማንስ ነው። ይሄ ምስክልስ ነው። Under this method, the job analyst actually performs the job under study to get first-hand experience of the actual tasks and physical and social demands. This method can be used only for the jobs where skill requirements are low. Job performance is simple. ስራ ላይ ያሉ ብቃታቸውን ክፍተት ያለውን ነገር ነው የት ጋር ነው ክፍተት ያለው? ለምሳሌ ብቃቷ ምንድነው? የትኛው ላይ ነው ብቃት የሌላት? ሄዶ መቅደስ የትኛው ላይ ነው ብቃት የሌላት? ስራ ላይ ያለች ፐርፎርማንሷችን ቼክ ያደርጋሉ ማለት ነው። ያ የስኪል ጋፕ ካለ በትሬኒንግ መልኩ ለመስጠት ማለት ነው። ኦኬ ስራ ላይ ያለ ፐርፎርማንሱን ቼክ ማድረግ ነው ጆብ ፐርፎርማንስ። this will help right to fill the gap if there is skill skill gap ካለ ያንን ፊል ለማድረግ በስራ ላይ ያሉ ብቃታቸውን ቼክ ማድረግ ማለት ነው ሰራተኞቻችን። ሌላው ምንድነው? ስድስተኛው ፈንክሽናል ጆብ አናሊሲስ ነው። ፈንክሽናል ማለት is employee oriented analytical approach of job analysis approach to describe the whole person on the job. ሌላው በጣም ሁሉንም ሰዎች ማለት ነው the whole person on the job right ሁሉንም ሰው በስራ ላይ ያለውን ፈንክሽናል በተግባር ማለት ነው ፈንክሽናል በተግባር ማለት the extent which specific instruction are necessary to perform the task specific የሆነ ትዕዛዝን ማለት ነው። አንድ ስራ ለመስራት በተግባር ኢንስትራክት ያደርጋችሁ እንደዚህ አድርግ ያላችሁ ስፔሲፊክ ጆብ የምትሰበስቡበት ያንን ስራ ካልሰራ ኮሌክት የምታደርጉበት ዳታ ማለት ነው። አናሊሲስ የምትሰሩበት ማለት ስራ እየሰጣችሁት ኦን ስፖት ማለት ነው ወይ
ስፖት በተግባር ማለት ይሄ ስድስተኛው ላይ ነን። ሰባተኛ ሶሪ እንደን ተማሪዎች ይልቁ ሰባተኛው ምንድነው? ሰባተኛው ኦብዘርቬሽን ሜተድ ነው። ኢትስ ቬሪ ሲምፕል በማየት ባለፈው ቀደም ይሄን በደንብ ጎታችኋል። ዳይሬክት ኢንዳይሬክት ኦብዘርቬሽን ስትወያዩ that's right ዳይሬክት ተቀምጦ ኦብዘርቭ ማድረግ ባለፈው ምሳሌ ሰጥቻችኋለሁ። መምህራንን ክላስ ገብቶ ዲፓርትመንት ሄዶች ኦብዘርቭ ያደርጋሉ ማለት ነው። ስምንተኛው ኮሽነሪ ነው። ያው ኮሽነሪ is very simple። ስለዚህ አብዛኞቻችሁ እንትን ያላችሁ ቴክኒካል እና ጆብ ፐርፎርማንስ እና ፈንክሽናል ሶስቱ ላይ ይመስለኛል ዲቴል ታነባላችሁ ማለት ነው። ይሄ ነው እስቲ እዚህ ላይ ይሄ ነው ብዙ ጊዜ እንዳናጠፋ ሞር ታነባላችሁ በራሳችሁ። ይሄን ከተወያየ 2 ቀን ስለወሰደብን የሪቪዥን ነው ያልኩት። ያልገባው ሰው ዲቴል ደግሞ ልክላችኋለሁ ተጨማሪ በእነዚህ ነገሮች። ወደ ዛሬው ትምህርት እንጂ let's proceed to our today's lesson. Job descriptions is a written record of the duties. Job descriptions, this is today's lesson. Job description is a written record of the duties. Written የሆነ ማለት record የተደረገ ማለት responsibility and requirement of a particular job. Job description is a written record of the duties, responsibilities and requirements of a particular job. It's concerned with the job itself. የሚመለከተው ማለት ነው concern የሚያደርገው it concerns ስራውን በተመለከተ ማለት ነው right concern the job itself not with the job holder አያችሁ ስራውን የሚሰራው ሰው ጋር ሳይሆን ስራው ጋር የተገናኘ ነው it concerns the job itself not about the job holder it's a statement describing the job statement ማለት job description ማለት ጆብን ባለፈው ማየት ነው ዩኒት ላይ ዋን ላይ መስለኛል ይሄ ዲቴል ለማየት ነው እዚህ ጋር It's a statement describing the job in such terms as title, location, duties, working condition, and hazards. ስለዚህ በጽሁፍ የሚሰጥ ማለት ነው written record በቃል አይደለም ማለት ነው written right job descriptions are organized factual statement of duties organize የሆነ እውነተኛ የሆነ factual ሄርሜላ ይሄን ትሰራለች ፋሲካ ይሄን ትሰራለች ተብሎ አይደል descriptions ይሰጣል ማለት ነው in brief ይላል ባጭሩ it should tell what is to be done ምንድን ነው የሚሰራው የሚለውን ለማወቅ ነው ቀላል ነው ገብቷችኋል this different scholars say different things about the definition is ሶስቱን ታነባላችሁ ከዚህ ውስጥ አንዱን ብታውቁ በቂ job description I think ግልጽ ነው ጥያቄ ካለ በኋላ ታገኛላችሁ ይሄ according to ዘርጋው analyze 400 articles and thought it's not much important job identification is not ወሳኝ job identification it includes the job title ን ያዘ alternative title ይኖራል ባለፈው ሃይላይት አድርጋችኋል ተጨማሪ ታይትል ለምሳሌ ዶምን አንድ ታይትል ስላታለው ከዛ ውጭ ደግሞ ተጨማሪም ታይትል ስላት ይችላል ማለት ነው okay the job title identifies ምንድነው አይደንቲፋይ የሚያደርገው the job title identifies and this designates the job properly the department division right job identification ማለት ዲፓርትመንት ይገልጻል ዲቪዥኑን right የዲፓርትመንቱ ስም የት ነው የሚገኘው የዲፓርትመንትናስ ዲፓርትመንቶች ላይ ነው everything details ማለት job identification ማለት detail job summary ሲመጣ job summary describes the content of the job in terms of activities or tasks performed job summary should clear the nature of the job የግልጽ ነው summary ማለት ያወጣላችሁ እዛ ጋር ያወራነው job description ላይ ያወራነው ነገር summary መስራት ማለት primary secondary and other duties to be performed on the job should clearly be indicated separately በተለያየ መልኩ በጆብ ሰመሪ ላይ መገለጽ አለበት ማለት ዲፓርትመንቱ ታይትል right responsibility everything ማለት ስለዚህ እዛ ጋር የጻፍነው ነገር ሰመራይዝ ማለት ነው you put summary in very short ይሄን ትሰራለሽ ይሄን ታደርጊያለሽ ይሄን right duties and responsibilities this is the most important phase of job descriptions duty and responsibility ታውቃላችሁ በአማርኛ የምትሰሩት ስራ ተግባር ማለት ነው right ስራዎች እና ኃላፊነታችሁ ምንድነው ኃላፊነትና የምትሰሩት ስራ ይሄ በጣም ወሳኝ ነው ማለት the most important phase of the job descriptions should be prepared very carefully it describes the duties to be performed along with frequency of each major duty ስለዚህ እነዚህ ነገር ታነባላችሁ ሌላው ሱፐርቪዥን ነው ምን ያወራል በዚህ what we are talking about writing job description
ጆብ ዲስክሪፕሽን ሲጽፉ ኮንሲደር ማድረግ ያለባችሁ ነገሮች ናቸው። ሱፐርቪዥን under its given number of person to be supervised along with their job title. Right? Supervision መኖር ይገባል ማለት ነው። number of person to be supervised እነማን ናቸው ሱፐርቫይዝ የሚደረጉት በተሰጣቸው ኦኬ እቺ በደንብ አዳምጡ። ኦሬዲ ጆብ ዲስክራይብ አድርገን ስራ ሰጠን። ስራ ከሰጠን በኋላ እነዚህ ሰዎች የሰጠናቸው ሰዎች ምን ማድረግ አለባቸው? በየኳርተር ወይም በየወሩ ወይም በየሁለት ወሩ ምን አለባቸው? ስራቸው የተሰጣቸው ስራ መስራት መስራታቸው ምን ማድረግ አለበት? ሱፐርቫይዝ መደረግ አለባቸው ማለት ነው። So that's what means supervision. Supervision is a part of the job descriptions. After you describe the job, after you give jobs, identify job summary, ከዛ በኋላ ምንድን ነው የሚቀጥለው? Supervision is very important. It's a given number of persons to be supervised along with their job titles. And the extent of job the extent of supervision involved general, intermediate, and cross supervision. የሱፐርቪዥን አይነቶች ናቸው እነዚህ። ጀነራል ማለት ሃይላይት ማለት ነው right? ጀነራል ማለት ዲቴል ስፔሲፊክ ሳይሆን ሱፐርቫይዝ ማለት እየሰሩ ባሉበት ሄዳችሁ ማየት መቃኘት እንደሚባለው በማለት ቅኝት right? ሃይላይት ማለት ወይም ጀነራል ኦር ኢንተርሚዲየት ኦር ክሎዝ ሱፐርቪዥን። ክሎዝ ሱፐርቪዥን ደግሞ ምንድን ነው ተገታችሁ ሱፐርቫይዝ ማለት ነው። ይሄ እንደዚህ ነው። ይሄ እንደዚህ ክሊር ይሄ ሰጣው እንደዚህ ነው እንዴ ነው መስራት ያለበት። ለምሳሌ አካውንታንት ቁጭ ብላ ቴብል ላይ እንዴት ነው ባንክ ስቴትመንት የሚሰራው ፋይናንስ እንዴት ነው ሂሳብ እዚህ ክሊር ዲቴል ማለት ክሎዝ ቀርባችሁ ክሎዝ ሱፐርቪዥን right? ጀነራል ያ ኦልሬዲ ሃይላይትስ right? The fifth one አምስተኛው relation to other jobs. It describes the vertical and horizontal relationships of workflow. ይሄ በጣም ወሳኝ ነው። relation to other jobs ያ ሰው የሚሰራው ስራ ከሌላ ስራ ጋር ያለው ሪሌሽን ምንድነው? vertical relations and horizontal right? horizontal የሌላውን ስራ የሚሰራውን ስራ ሰው አፌክት ማድረግ የለበትም። ምንድነው አንዳንዴ የሁሉንም ስራ አንዱ አፌክት ማድረግ ስለሌለበት ምንድነው ሪሌሽንሺፑ ምንድነው ከሌላው ስራ ጋር with other jobs. It also indicates to whom the job holder will report. አያችሁ ምን በተጨማሪ it also ነገር በዚህ አስረዳችሁ look at this please. pointer it also indicates to whom the job holder will report. job holder ለማን ነው ሪፖርት የሚያደርገው right? ለማን ነው ሪፖርት የሚያደርገው? ለሄዶም ከሰጠው ስራ መጨረሻ ላይ ለማን ነው ሪፖርት የምታደርገው ማወቅ አለበት። relation to other jobs and who will report to him እና ለማን ሪፖርት የሚያደርገው? it gives an idea of chance of promotion. chance ነው ማለት እንትና ከእንትና ጋር ትገናኛላችሁ እንትና ለእንትና ሪፖርት ይባላል። ተጠሪ የዶም አለቃ ወይም ተጠሪ ኃላፊነት ሪፖርት የምታደርገው እንደዚህ ስለዚህ ቼኑ ያለውን ዲፓርትመንት ቼን ሪሌሽንሺፕ ማን ለማን ሪፖርት እንደሚያደርግ ታሳውቃላችሁ ማለት ነው። ሌላው ሜሽን ነው። the machine ማለት tools and equipments define each major types trade names of machine tools and መሳሪያዎች ለምሳሌ ለመቅደስ የሚያስፈልገው መሳሪያ ለሄርሜላ right? የተለያየ ዲፓርትመንት የተለያየ ሜሽን አለ ኢኩዊፕመንትስ እነዛ working condition the working environment in terms of heat light noise dust zikir job hazards possibility of their occurrence working condition እነዚህ ስራ ሰራተኛ ከተሰጣችሁ በኋላ working condition ማመልከት አለባችሁ አይደል? ለምሳሌ ጫት የበዛበት ቦታ ነው ወይስ አይደለም? ለምሳሌ ኪችን የት ጋር ነው? ኪችን ቦታ ላይ የሚሰሩ ሰዎች working condition ታመቻቻላችሁ። ምንድን ይባላል? ጭስ ማውጫ ሊሆን ይችላል ነው ምንድን ይባላል? ፋየር ሊሆን ይችላል ነው right? The working condition should be very suitable ባለፈው ሴፍቲ ብላ ባደረጋችሁ ልክ እንደዛ you need to ማመቻቸት ተማቻለ ጥሩ የስራ ሁኔታ እንዲፈጠር ማለት ነው። ከኖይዝ ከደስት ምናምን የነጸዳ ማለት ነው። ስምንተኛው ሶሻል ምን እያወራን ነው? ጆብ ዲስክሪፕሽን ሲጽፉ ኮንሲደር የምታደርጉት ነው ነገር ምን እያየን ነው? ሶሻል ኢንቫይሮንመንት ነው የመጨረሻው። ሶሻል ኢንቫይሮንመንት is very important ባለፈው ብያቸዋለሁ። ካምፓኒ የሚመሰረተው ማን ነው? እንትን ሲባል የግድ ለካምፓኒ ብቻ ሳይሆን ሶሻል ሪስፖንሲብል መሆን አለበት ባለፈው እዚያቸው
ሶሻል ቬሪ ኢምፖርታንት ማለት ስለዚህ አሳይን ስታደርጉ ሰዎችን በተቻለ መጠን ሶሻል ሪስፖንሲብል ኢንቫይሮንመንትን ሄልፕ እንዲያደርጉ የሚሰሩት አክቲቪቲ ነው። ምን ማለት ነው? ሶሻል ኢንቫይሮንመንት it specifies the social conditions under which the work will be performed. አያችሁ? It specifies the social condition, the social conditions under which the work will be performed. ማህበራዊ ያለው የሁኔታ የሰዎችን አካባቢ ያለው ሁኔታ በግንዛቤ ማድረግ ለምን ያ ነገር ማህበራዊ አካባቢ ያለው ኢንቫይሮንመንት ኮንሲደር ካደረጋችሁ ለዛ ሰው ይሄን ስራ ብትውስ ተቀባይነት ካለው አስቸጋሪ ነው ማለት ለምሳሌ ፋብሪካ ከሆነ ጋርቤጆች ራይት ወይ ፖሊዩትድ መሆን የለበትም አካባቢ ማለት ነው ፖሊዩትድ መሆን የለበትም ስለዚህ ያ የሚሰራው ስራ ይሄንን የሶሻል ኢንቫይሮንመንትን ማስጠበቅ መሰረት ነው መስራት ያለበት ማለት ነው ካልሆነ ካምፓኒው ከባድ ስለሆነ in this part the size of work group interpersonal interaction required from ayaj interpersonal relationship ምንድነው interactions very important ከማህበረሰቡ ያለው ሰራተኛው እዛ አካባቢ የተመደቡት ሰው ከሶሻል እንትን ጋር ይግባባል አይግባባም ሶሻል ሪስፔክት ያደርጋል በዚህ እዚህ ጋር አካባቢው ያለውን የህብረተሰብ እንትንም መረዳት የግድ ነው ባይዘው ስራ ሲሰጥ ለሆነ ሰው እንትን ወይም ያ ካምፓኒ ሲከፍት ነው አሰስ ይደረጋል ተካላቸው ሪሰርች ይደረጋል እዛ አካባቢ ያለ ሰው ምንድነው ምን አይነት ባህሪ ነው because they all employees should have a good interactions with the interpersonal interaction with the social man why to perform the job to perform the job ይሄ ነው writing job description በኋላ ያይካለ ለብኛላችሁ I give you chance job specification ባለፈው አርተን አስተካክለጋችሁ ዩኒት 1 ነካርጋለች what does job specification የተሳተፋችሁ ዩኒት 1 ነካክተናችሁ ነው job specification total speed up please anybody job specification አንድ ኮዚ ማብራራት እንፈልጋለን job specification a person who is suitable for the job the right type of person the right type of a position or the right type of a job እስቲ በአማርኛ ለምንድነው አንድ ተቀጣሪ አንድ ሰው ለትክክለኛው ቦታ የሚሰራው ማለት ነው ማለት ለስራው በደንብ ዕውቀት ያለው ኪልና ኖሌጅ ያለው ሰው ማለት ነው ተጨማሪ አለ thanks so much okay actually yeah she has already said ብላ ቀደም ገልጸዋለቻቸው she has already said so job specification ማለት ትክክለኛ ሰው በትክክለኛ ቦታና ሰዓት አለ ወይ ማስቀመጥ ማለት the right person at the right time and place ትልቁ ችግር አንዳንድ ካምፓኒ ላይ ነው ትክክለኛው ሰው በትክክለኛ ቦታ ላይ ነው ይችላል right ትክክለኛ ያልሆነ ሰው በትክክለኛ ቦታ ስለዚህ ትክክለኛው ሰው በትክክለኛ ቦታ ካልሆነ አስቸጋሪ ነው ለምሳሌ አካውንታንት ግራጁዌት ያደረገ ዲግሪ ያለው ሰው ስለዚህ ሆቴል ማኔጀር መሆን አይችልም ማለት ነው ይሄ ማለት ነው the qualification should match with the work ማለት ነው ትክክለኛ ሰው ትክክለኛ እውቀት በትክክለኛ ቦታ መሆን አለበት ይሄ ሲምፕል ፕሮሰስ ነው job specification ያለ እዚህ ጋር የተለያዩ ዲፊኒሽኖች አሉ job specification is a statement of the minimum acceptable human qualities necessary to perform a job properly ayach qualities quality necessary person ትክክለኛ ሰው ስራውን ፐርፎርም ያደርግ በትክክል ማለት ነው እንደ ያንን ሰው በትክክል ቦታ ማስቀመጥ አለባቸው ካልሆነ is difficult ማለት ነው a job specification ayach job specification በጣም ወሳኝ በደንብ አዳምጡኝ ለምሳሌ ፈተና ላይ what should be considered when you make job specification ተብሎ እንትን ኮንሲደር ማድረግ ያለባቸው ነገሮች አሉ job specification ታደርጉ ማለት ነው ቢያንስ 1 3 4 ሁለቱም ብታውቁ ሶስቱም ብታውቁ አንደኛው ፊዚካል ካራክተሪስቲክስ ነው አያችሁ
አይደል? ሰው ብቁ የሚባለው ያውቃላችሁ ፊዚካሊ ኤንድ ሜንታሊ የሚባለው አይደል? ስለዚህ አንደኛው ጆብ ስፔሲፊካይ ስታደርጉ ፊዚካል ካራክተሪስቲክስ ቬሪ ኢምፖርታንት ማለት ለምሳሌ ያህል ነው እኔ ነው አንድ ካምፓኒ ውስጥ ተሸካሚ አድርጎ አንድ ሰው ነው እንትን ብለኝ ሸክም የሚሸከም ማለት ነው ከ70 ወይም ከ100 ኪሎ ግራም የሚሸከም ከሆነ አስቸጋሪ ማለት ፊዚካሊ ኮንሲደር አድርገን ማለት ያሰብ አይደል ሌላ ነገሮች እንደዚህ ካምፓኒ ላይ ሰዎችን አሳይን ስታደርጉ ያለው እውቀት እንዳለ ሆኖ ግን ምን ኮንሲደር ታደርጋላችሁ እውቀቱ እንዳለ ሆኖ ፊዚካል ካራክተሪስቲክስ ቬሪ ኢምፖርታንት ዋን በጣም ወፍራም የሆነችን ልጅ ወይም ሰው በጣም ማለት ነው ኦቨር ሊፍት ውስጥ ቁጭ አድርጋችሁ ሊፍት ውስጥ ኮንትሮል ሊፍት የሚባለው አስቸጋሪ ነው ኦራይት ቢኮዝ ብዙ ጊዜ ናቹራሊ ወፍራም የሆኑ ሰዎች ብሪዚንግ ችግር ሊኖርባቸው ስለሚችል የሰማችሁ ስለዚህ ትክክለኛው ሰው ትክክለኛው አስተሳሰብ ፊዚካልንም ኮንሲደር አድርጉ ማለት ነው ፊዚካል ካራክተሪስቲክስ ምን ማለት ነው which include health አያችሁ ጤናን ይመለከታል ለምባዳሞች ጤናን ይመለከታል ፊዚካል ካራክተሪስቲክስ ስትሬንግዝ ቅድም ያልኳችሁ ተሸከም ብትሉ እንዳልኳችሁ ስትሬንግዝ ማለት ጥንካሬ ሊሆን ይችላል ኢንዱራንስ አያችሁ ኢንዱራንስ ወሳኝ ፖይንት ነው ፊዚካል ካራክተሪስቲክስ የሚካተተው ስትሬንግዝ ኢንዱራንስ ምን ማለት ነው ኢንዱራንስ ጽናት አይደል ትዕግስት ጽናት አለው አንዳንድ ሰዎች አሉ ጽኑ የሆኑ ሰዎች ጽናት ሌላ ምንድነው what the other age እድሜ ይሄ ወሳኝ ነው በጣም ኢምፖርታንት ነው ወይስ እድሜ ኤጅ ሃይት አይደል ምንድነው ቁመት በጣም አጭር የሆነ ሰው የሆነ ቦታ ላይ ረጅም ሰው የሚሰራው ስራው ላይ ተስቀምጡ አይሆንም ዌይት ቅድም ብያቸዋለሁ ኪሎ ግራም አልኳችሁ ወፍራም ሰው ዌይት ቪዥኑ ራሱ በተቻለ መጠን ማወቅ አለባችሁ ምንድነው ቪዥኑ የኤዶም የሰሜናት የሰራተኞችን ቪዥን ብታውቁ መልካም ቪዥን አንዳንድ ሰራተኞች ገንዘብ ብቻ ለማግኘት ከሆነ ስለዚህ እነዛ ሰዎች ቪዥናቸው ገንዘብ ማግኘት ነው እንጂ ሞር ፕሮዳክቲቭ አይሆኑም ሃርድ ወርኪንግ ወደፊት ላይፋቸውን የሚቀይሩ ናቸው አይደሉም ድምፅ ቮይስ ቬሪ ኢምፖርታንት ቮይስ አሁን ቮይስ በምስደሳችሁ በጥሩ ሳይስታችሁ ጆብ ስፔሲፊካይ ሲደረግ ለምሳሌ አስተማሪ አሁን ልክ እንደኛ የኔ ድምፅ አሁን የፈለገ እውቀት የሚኖረኝ ራይት ድምፅ በደንብ የማይሰማችሁ ከሆነ ፊት አላደርግም እዚህ ቦታ ላይ ማለት ነው ግልጽ ነው የፈለገ ፒኤችዲ ሆኖ የፈለገ እንትን ወረቀት ቢደረደር አይሆንም ስለዚህ ቮይስ ያ ሰው ቮይሱ ጥሩ ካልሆነ ተማሪ ማስረዳት ማይችል ከሆነ ድምፅ ማይሰማ ከሆነ it's difficult የሰማችሁ ነው ወይስ are you listening to me ኤዶም ይሰማል ሰማ እሺ ኤዶም ብቻ ስለማያት ነው ፎቶ ሌሎች ፎቶ አይታይም ፎቶ ለምን እንደማታደርጉ አላውቅም ግን ያው ስንታይ ጥሩ ነበር እሺ ታንክ ዩ ይቅርታሽ አዚ ላይ ታችሁ ኦራይት ምን ላይ ነበር here physical characteristics age ብለናል height weight vision voice eye right hand foot coordination የእግር እንትን ማለት ነው coordinations motor coordinations color discriminations እነዚህ physical characteristics የሚካተቱ ናቸው ሁለተኛ ምን ያወራን ነው job specification ሲሆን ኮንሲደር ብታደርጉት ሁለተኛ physical and social characteristics አይቅርታ physical ሳይሆን physiological and social characteristics such as emotional stability አያችሁ አንድ ቁጡ የሆነ ሰው ግንፍል የሆነ ሰው የሆነ ቦታ ላይ ታስቀምጡት ለምሳሌ ሪሴፕሽን ላይ ቢሆን ያው ወይም ጥበቃ ላይ ቢሆን ያው ስለዚህ ኢሞሽናል ስታቢሊቲ ፍሌክሲቢሊቲ አንዳንድ አይታችሁ ከሆነ አንዳንድ መስሪያ ቤት ላይ ስትሄዱ እኔ የተባልኩት እንደዚህ ነው ወይ እንደዚህ ነው እኔ ጻፊ የተባልኩት በሰማያዊ እስክሪብቶ ነው ፈርም የተባልኩት በጥቁር አልፈርም የሚል ሰው ይኖራል right እኛ ብዙ ስንፈርም እዚህ ቢሮ በሰማያዊ ነው የምንፈርመው ጥቁር እስክሪብቶ አልፈርም ፍሌክሲብል ግልጽ ነው ምንድነው የተሰጠው ብቻ እንደዛ መሆን የለበትም ማለት ነው ስለዚህ ፍሌክሲብል መሆን አለበት ጆብ ስፔሲፊክ ስታርግ ያሰው ነው ፍሌክሲብል ነው አይደለም ዲሲዥን ሜኪንግ ኤቢሊቲ በጣም ቬሪ ኢምፖርታንት ነው በዚህ አንድ የሚቆይበት ቦታ ላይ በጣም ወሳኝ ነገር ሲሆን በአማርኛ በጣም ማስረዳችሁ
ወሳኝ ነው። ዲሲሽን ሜኪንግ ኤቢሊቲው ምንድነው? የችሎታ ምንድነው? ይባላል መወሰን አይደል? የሆነ ውሳኔ ሲያስፈልግ መወሰን። አንዳንድ ሰው አይታችሁ አንዳንድ ሰዎች ሁሌ ወይም ባለቤቱ ጋር ይደውላሉ፣ አለቃ እንደዚህ ላድርገው፣ እንደዚህ ላድርገው። ኢትስ ጉድ ቱ ማማከር ጥሩ ነው። አንዳንዴ ዲሲሽን ራሳችሁ መወሰን አለባችሁ። ለምሳሌ እዚህ ያሉት ብዬ ምን ልበል የሆነ ነገር እዚህ ጋር ያጋጥመኝ አሁን ብቻ ይሄን እንዳጋጣሚ ስለዚህ የግድ መደወል ላይ ተጠበቀብኝ ብቻ እኔ ፊክስ ማድረግ የሚችለው ከሆነ ኦልራይት አይ ካን ኢዚሊ ዲሳይድ መወሰን አለብኝ ማለት ነው። ስለዚህ ዲሲሽን ሜኪንግ ኤቢሊቲ ከፍ ያለ ሰው ጥሩ የሆነ ሰው ቼክ ማድረግ አለባችሁ። ምን ስታደርጉ ጆብ ስፔሲፊካይ ስታደርጉ እነዚህ ሁሉ ነገር ተደምረው ነው ባይዘይ ማኔጀር በጣም ጎበዝ ማኔጀር የሚባለው ደግሞ የሰማችሁ እሺ ሂውማን ሪሶርስ ማኔጀር ማለት የተማራችሁ ማኔጅመንት የተማራችሁ የሰው አስተዳደር ማለት ሰው ማስተዳደር በጣም ከባድ ነው ማለት ይያቻል። እንኳን ቤት ማስተዳደር ከባድ ነው። ቤት አለው ካምፓኒ። ስለዚህ ጥሩ ጎበዝ ለመሆን እነዚህ ከነዚህ የወጣችሁ ሰው መሆን አለባችሁ ማለት ነው። በልምድ ማኔጅ ከሚያደርጉት ያው የተሻለ መሆን አለበት። የተማረ የሚባለው ያ አይደል? ስለዚህ ውሳኔ መወሰን አናሊቲካል ቪው ምንድን ነው? what is his analytical view? mental ability mental ability ገብቶች mental pleasing manners initiative ምንድን ነው? ተነሳሽነቱ ምንድን ነው? ኢኒሺዬቲቭ ለስራ ኢኒሺዬቲቭ ነው። ሰሚናት ኢኒሺዬቲቭ ነች ለስራ። መቅደስ ኢኒሺዬቲቭ እና ተነሳሽነት አላት ለስራ ነው አይደል? ባለፈው እንዳልኳችሁ የምትወዱት ስራ ስሩ። ለምሳሌ ስትማሩ የምንወደው መማር አለብን። ባለፈው የኔ ክላስ በዩኒቨርሲቲ ላይ ያወራ የሆነ ኮርስ ገብተው 3 ዓመት 4 ዓመት ተምረው ወጥተዋል ማለት ነው። ግን ያንን ኮርስ ሳይፈልጉት ነው የተማሩት። ከዛ እዚህ ክላስ አቪዬሽን ላይ ሁለት ተማሪዎች አሉኝ። አቪዬሽን ነበር ማለት ይፈልጉት ግን 3 ዓመት 4 ዓመት ሌላ ትምህርት ተምረው ድጋሚ መጥተው ይሄንን ተማሩ አይደል? ስለዚህ አንዳንዴ ምንድነው የምንወደውን ነገር መማር አለብን። የምንወደውን ነገር መስራት አለብን። የምንወደውን ነገር ማንሰራ እኮ ኢኒሺዬቲቭ አንሆንም ማለት። ለምሳሌ እዚህ ቁጭ ብዬ አሁን ባላግጥ ራይት ጊዜ ባጋጠር እናንተ ኢኒሺዬቲቭ ተነሳሽነት ሊኖረው ይገባል። ከገንዘቡ በተጨማሪ ማለት ራይት ማኒ ኢዝ ጉድ ራይት ማኒ ኢዝ ጉድ በት የራስ ፍላጎት ነው። ኢንተረስት ኢኒሺዬሽን ኮንቨርሴሽናል ኤቢሊቲ በጣም ወሳኝ ነች። ኮንቨርሴሽናል ኤቢሊቲ ምንድነው? የንግግር ችሎታ ኮሚኒኬቲቭ መሆን አለበት። አንዳንድ መስራት ያላችሁ ይሄን ልጅና እዛ ቢሮ እንትን በይ እባክሽ ባክ እንደዚህ አድርግ እንደዚህ ነው። ኮንቨርሴሽን የንግግር በጣም ንግግር እንትኑ ኤቢሊቲ ችሎታ ጥሩ መሆን አለበት። እነዚህ በጣም ወሳኝ ናቸው። እናንተ ማገጥማችሁ ነው። ለምሳሌ ወደፊት አሁን ካላጋጠማችሁ አንዳንድ መስሪያ ስትሄዱ ሲቪ ስታስገቡ እኔ ኤችአሩን ፈልጌ ነው ብዙ ጊዜ ስላጋጠመኝ ነው። ኤችአሩን ኤችአሩን ፈልጌ ነው የመጣው። አንዳንድ ሪሴፕሽን ራሱ ከግልጽ ከላይ ታይና አይ የለም ወይ ሞቷል ምናምን ይሄን በትክክል ትሪት የማያደርጉ ሰዎች አሉና ስለዚህ የንግግር እንትናችን በጣም ወሳኝነት አለው። ስፔሻሊ ፍሮንት ኦፊስ የሚቀመጡ ሰዎች በጣም ከስተመር ሃንድሊንግ ላይ ጎበዝ መሆን አለባቸው። ኤኒዌይ ቆየሁባችሁ እዚህ ጋር ሆን ብዬ ነው። ስለምን እያወራን ነው? ጆብ ስፔሲፊኬሽን እያወራን ነው። ኮንሲደር ማድረግ ያለባችሁ ፊዚካል ካራክተሪስቲክስ፣ ሳይኮሎጂካል ተማሪ እየገባ ነው። ፊዚዮሎጂካል ሶሻል ካራክተሪስቲክስ እያለ ሶስተኛው ምንድነው ምናየው? እየጨረስኩ ነው። አራተኛው ላይ ሶስተኛው ሜንታል ካራክተሪስቲክስ such as general intelligence ነው። እዚህ ኢንተሊጀንስ memory አይባልም። memory judgment, ability to concentrate, foresight በአማርኛ አርቆ አሳቢ ፎርሳይት ናት። ኤዶም ሰሚናት መቅደስ ሄርሜላ ጋር አርቆ የሚያስብ ሰው አርቆ የሚያስብ ሳምንት የሰራውን ነገር ዛሬ ወይም በልቼ ሙት ላይ ማየት ነው። የወደፊቱ የሚያስብ ማለት ነው። ራይት ፎርሳይት አርቆ አሳቢ ጨርሻለሁ። የመጨረሻው ኮንሲደር ማድረግ ያለባቸው ፐርሰናል ካራክተሪስቲክስ such as sex, right? Personal characteristics such as sex, education, right? Education የትምህርት እንትኑ family background አያችሁ። family background is very important one. family background ልክ እንደ ሜሬጅ ማለት ነው። ሜሬጅ ተቀላችኋል አሁን አላውቅም እንጂ ያው እንዳንደ በላይ እንዴት ነው ቤተሰቡ እንዴት ናቸው? ስለ ቤተሰብ ባክግራውንድ ይጠየቃል።
ልክ እንደዛ ማለት ነው ጆብ ኤክስፒሪየንስ ልምዱ ሆቢው ምንድነው ሄዶም ጨርሽ ጎበዝ እሺ ኤክስትራኩለር አክቲቪቲስ ሆቢው እንደዚህ ነገሮች ኮንሲደር አድርጉ ነው ኤኒዌይ እሺ ይሄን ካየን ጥያቄ ካለ በኋላ ደግኛለች እሺ እዚህ ጋር ጥያቄ ካለ ስትጠይቁኝ if you have any question you can ask me please ዛሬ እቺን ቻፕተር ስለምንጨርስ ነው if you have any question you can ask ከላለ ልቀጥልና ውይይት እናደርጋለን እሺ ሜትድስ ኦፍ ጆብ ዲዛይን ይቅርታ ይሄን አየን አይደል ጆብ ስፔሲፊኬሽን አየን አራቱ አይደል እነዚህን አየን ጆብ ዲዛይን ምንድን ነው ጆብ ዲዛይን እስቲ መስረታዊ ማለት what the job design job specification አየን አሁን ወደ ጆብ ዲዛይን ገባ ምንድን ነው what the job design ሞክሩ ምሳሌ ታችኋል ሞክሩ ጊዜ ግዛቸው ሚስተር ግዛቸው አቤት ሰራለሁ ይሰማል አሁን እየሰማሁ ነው እስካሁን ያለው የገባህ ነው እያስባለሁ አዎ እየገባኝ ነው ጆብ ዲዛይን ምን ይመስላል ጆብ ዲዛይን ባክግራውንድ ኖሌጅ ቼክ ላድርግ what does job design ጆብ ዲዛይን እንግዲህ እንደማስበው ምንድነው በአጠቃላይ ስራውን እንዴት እንደምናከናውን ከመጀመሪያ እስከ መጨረሻ ያለውን እያንዳንዱ ዲቴይሉን የምናወጣበት ይመስለኛል ጆብ ዲዛይን እና ምንድነው የሚያስፈልጉት አሁን የኤምፕሎይው ኖሌጅም ሊሆን ይችላል የተለያዩ ስኪሎች አሁን ያልናቸው ካራክተሪስቲኮችንም ያካተተ አጠቃላይ ዲዛይን የምናወጣበት ይመስለኛል በቃ እኔ ስራዬን እሰራለሁ በቃ ነው ይሄንን ነገር የሚወጣው Thank you so much other students ተጨማሪ additional Galaxy S9 Plus ማን ነው ስምሽ ነበር ይቅርታ እዚህ ጋላክሲ ስለሚል Galaxy S9 ሄርሜላሽ ማን ነው ስምሽ Galaxy S9 አንቺ እዚህ ጸጉርሽ ላይ አረሽ ጋላክሲ ኤስ ቆይ እንደለስተሽ እንድታወሪ ቆይ አንሚት ጋላክሲ በቃሽ በኋላ መለሳለሁ ቢያለ እሺ ኦኬ other students what does job design ሞክሮ ቅዱስ በረከት እዚህ ክላስ ወጣ እንደ የለም እንደ በረከት ሁለት ክላስ አልገባም አቴንዳንስ ኮምፒውተሩን እንደሚይዝ ታውቃላችሁ እሺ በረከት ሶሪ ቅዱስ ሚስተር ቅዱስ እሺ ሰሚናት ጆብ ዲዛይን ሰሚናት ኦር ኧረ ሚስተር ነው አልገባኝም ሳነበው ነው እንደሚመስለኝ ከሆነ ይመስላችሁ እንትን መሰለኝ ታስክ ዲዩቲ ሪስፖንሲቢሊቲ እና ሜቶዶች ማለት ስራው ሳቲስፋይድ ሆኖ እንዲሰራ ማለት አሪፍ ሆኖ እንዲሰራ የሚደረጉ ቴክኒኮች ምናምን የሚወጣው wait thank you እመቤት ከድር አቤት yes say something what does job design እሱ የሚራራቅ መልስ የለኝም ግን ያው ጆብ ዲዛይን ከነሱ የሚራራቅ መልስ የለኝም ግን ያው እንደሚመስለኝ ጆብ ዲዛይን የምንለው ቀደም ያየናቸው አለ አይደለ ጆብ ዲስክሪፕሽን ስፔሲፊኬሽን ምናምን የሚሉት እነሱን እንዴት ነው ተግባር ላይ የምናውለው ማን ነው ምንድነው የሚሰራው የሚለውን በፕሮግራም እንትን ለድርጅቱ effective በሆነ መልክ ስራው እንዲሰራላቸው ወይም ደግሞ ፕሮዳክቲቭ እንዲሆኑ የሚያስቀምጡት ፕላን መሰለኝ በቃ ታውቁት ሁሉ ነገር የማይታሰብ ሁሉ ናቸው በቃ አለቀ
በዚህ እንድል መስጣችሁ የናንተ ለምት ቼክ ለማድረግ ባግራውንድ ታንክ ዩ በቃ መምታው ላይ ያለችው ማለት ስለዚህ ምንድነው ቅድም ያወራናቸው አሉ ጆብ ዲስክሪፕሽን ጆብ ሰመሪ እና ብዙ አውርተናል አይደል መጨረሻው ስቴፕ ምን ላይ ምንድነው የሚመጣው ማለት ነው ይቅርታ አንዴ በጣም መጨረሻው ላይ ምንድነው የሚመጣው ጆብ ዲዛይን ነው ዋናው ማለት ነው ኦሬት ጆብ ዲዛይን ይሆናል ማለት ነው ራይት በጆብ አንድ ቻርት ላሳያችሁ ጆብ ዲዛይን እናደርጋለን ማለት ዲዛይን ነው ወርድ እንደምታውቁት ነው ስራው ዲዛይን በትክክል ማስቀመጥ ማለት ነው ጆብ ስፔሲፊኬሽን ዲስክሪፕሽንስ ምናምንና ማን ምን ይሰራል የሚለው ቅድም ያወራናቸው ነገሮች ከግንዛቤ ማስገባት ዲዛይን እናደርጋለን ማለት ነው ዲዛይን ጆብ ዲዛይን is definition ይላችሁ the development and alternation over the components of job አይደል component ናቸው components ማለት ምንድናቸው ታስኮች ናቸው such as the tasks activities ማለት components right tasks one performance and the scope of one's responsibility it's very important the scope of one's responsibility scope ምንድነው ማለት ነው scope ምንድነው አንዳች scope ግዛቸው scope ስኮፕ ምንድን ነው? ስኮፕ ስፋት መሰለኝ ስኮፕ ማለት ባይዘ ምን ያጠቃልላል ለምሳሌ ምንድነው the scope of one's responsibility ማለት ምን ያጠቃልላል እስከምን ድረስ ይሄዳል right ለምሳሌ ለሄደው ወይም ለግዛቸው ለቅዱስ የሚሰጠው ስራ ኃላፊነቶች ስኮፕ ምንድነው ስኮፕ ሊኖረው ይገባል ማለት ከዚህ የሚል ነገር ማለት ይሄን እነዚህ ነገሮች right እነዚህ ነገሮች የሚዘረዘሩት ነገሮች ማለት ነው ኮምፖነንትስ እና ስኮፕ ማለት ነው to improve ይሄ ሁሉ ለምንድን ነው to improve productivity አይደል ሁሉ ነገር ቅድም ያወራነው ሁሉ ምንድነው productivity ለማሻሻል ነው to improve productivity to make the company more effective and the quality of the employees work life አያችሁ የሰራተኛውን ኳሊቲ በስራ ያለው ላይፍ የስራውን ኢፌክቲቭ ለማድረግ ኳሊቲውን ለማስጠበቅ የተከታሪው የሰራተኛ ምናወራው ባይዘይ ኮርስ እንዳለ ከሰራተኛ ከድርጅት ጋር ስለሆነ የተከታሪዎችን ወርክ ላይፍ ራይት ኢምፕሩቭ ለማድረግ ለማሻሻል ኳሊቲያቸው ጥሩ ኳሊቲ ያለው ሰራተኛ እንዲኖረን ማለት ነው ይሄ ሁሉ ሳይሰራ ካምፓኒ ቢከፈት ምንም ትርጉም የለውም ጆብ ስፔሲፊኬሽን ሳይሆን ጆብ ዲዛይን ሳይሆን የሰማችሁ ያ በልምድ የሚሰራ ቢዝነስ ይሆናል ያ ደግሞ ኢፌክቲቭ ነው ያ ኮሮና ረብሽን እንዲዳርኳችሁ የሆነ ድርጅት ላይ ልካያችሁ ያሰብኩት ነበር ወዲት ፕሮጀክት ሰራላችሁ ማለት ጆብ ዲስክሪፕሽኑ ምንድነው ለምሳሌ ሰንሻይን ኮንስትራክሽን ሊሆን ይችላል ወይም ካፒታል ሆቴል ሊሆን ይችላል እነዚህ ነገሮች ገብታችሁ ራሳችሁን ሞር የምታዳብሩበት ፕራክቲካል ቢሆን ቆንጆ ነበር ያው እንግዲህ እዛ እንትን የሆነ አሳይመንት ሰጣችኋለሁ anyway principles of job design what are the principles There are 5 principles of job design. Amis principles are very important points. There are 5 principles of job design. The first principle to influence skill variety. Skill variety is normal, one principle, right? Skill variety. Provide opportunities for people to do several tasks. Ayachu, ለሰዎች እድል መስጠት የተለያዩ አክቲቪቲዎች እንዲሰሩ right? እና combine የተለያዩ ታስኮች combine እንዲያደርጉ እድል ማመቻቸት ማለት ነው አንዱ ፕሪንሲፕል የጆብ ዲዛይን ፕሪንሲፕል ለሰራተኞች እድል እንዲሰጡ የተለያየ ስራ እንዲሰሩ ወደፊት እንመጣለን ጆብ ሮቴሽን ምናምን ይባላል እና ስኪል ቫራይቲ ይኖራል ሁለተኛው ፕሪንሲፕል ምንድነው to influence task identity right task identity influence ለማድረግ combine task and from natural work units እንዲኖር ማለት right not artificial, natural. The third, to influence task significance from the natural work needs and inform people of the importance of the work. ሰዎችን የስራውን ጠቀሜታ ምንድነው ጠቀሜታው inform people of the importance of their work የስራቸው የነሱ ስራ ጠቀሜታው ምንድነው እነሱ እንደዚህ ማድረጋቸው ምንድነው የሚያስገኘው ጥቅም የሚለውን ነገር ኢምፖርታንሲውን ሰራተኞቹ እንዲያውቁ ይላል ጆብ ዲስክሪፕሽንስ ጠቀሜታው ምንድነው
ይሄ ነገር ባይሰራ ምንድነው የሚያስከትለው ጉድለት? to influence autonomy give people responsibility ኃላፊነት እንዲሰጥ እና ተጠያቂነትም እንዲኖር ማለት ነው። to give people responsibility for determining their own working system አያችሁ የራሳቸውን ኃላፊነት በትክክል እንዲወጡ በሲስተም ማለት ነው because job design የሌለው ነገር በኋላ ኮንትሮል ማለት ስለማይቻል ማለት ነው። the fifth የመጨረሻው to influence feedback እንዲኖር ማለት ነው። ይሄ ሁሉ job design ምናምን ከሰራን በኋላ feedback is very important one establish relationship and open feedback channel አያችሁ ጥሩ ግንኙነት እንዲኖር ማን ይሰራል የሚለው በጆብ ዲዛይን ካስቀመጥን ስለዚህ እዚህ ፕሪንሲፕል ምንድነው? ኦራይት ፊድባክ እንዲኖር ጥሩ ግንኙነት እንዲኖር ለምሳሌ ጭቅጭቅ አይደለም ካምፓኒ ላይ ታችሁን ጭቅጭቅ ነው ይሄ ያን ስራ ነው ይሄ ስራ ነው ይሄ ነገር እንኳን ቢጠፋ ባይሰራ ማን ያን ነገር እንዳሰራ አይታወቅም ታላቅ ካምፓኒ ላይ አንድ ወረቀት ቢጠፋ ይታወቃል ምንድን ነው አንድ ስራ ባይሰራ ይታወቃል ማን እንዳሰራ ይታወቃል ማለት ነው ኃላፊነቱ ራሱ ጆብ ዲዛይኑ ራሱ ያስራቸዋል ሰራተኛው ያስራል because ይሄ ነው ኃላፊነቴ የሚለውን ነገር ያውቃል ማለት እና ያ ደግሞ ጥሩ ግንኙነት እንዲኖረን establish relationship with who with what with the HR with the owner employees ራሱ እርስ በእንትን ማለት ነው በተከታታይ መሃል ጥሩ ግንኙነት ይኖራቸዋልና ካምፓኒው ይወዱታል ማለት ነው and open feedback channel እንዲኖረው ግልጽ የሆነ ቻናል ነው feedback channel ማለት ነው ይሄ ነው ምንድነው job description 5 principles እነዚህ ሶስት ሁለት ወቁ ሐሳቡን ያዙ በዚህ ፈተና ላይ ሲሰሩ እያንዳንዱ ነገር እንትን ኢንፍሉዌንስ ስኪልና በራሳችሁ እንግሊዝኛ ሐሳቡ ገባችሁ if you understand the concept you can write it by your own English right no problem የግድ እዚህ ጋር ያለው ብቻ መሆን የለበትም ማለት ነው ሐሳቡን እንዲገባችሁ ይፈልጋል ኮንሴፕት ነው እሺ job design ላይ already have seen this methods of job design ችን ስለምንጨርሳችሁ job simplification what does it mean አሁን ደግሞ መጣን ሜተድ በደንብ ያደማችሁ job design አወራን definition አወራን አሁን ከዛም ነው ፕሪንሲፕል አለ አምስት ፕሪንሲፕል የጆብ ዲዛይን ከዛም ምን እናወራ ነው what we are going to talk about now we are going to talk about method of job design alright ሜተዱ ምንድነው አንደኛው ሜተድ job simplification job simplify ማለት ነው job simplification is broken down into small subparts right broken down into small subparts this is done so that employee can do these jobs without much specialized training አያችሁ ተከታሪዎች more specialized training specialized በቀላሉ ሊሰሩት ይችላሉ ምን ያደርጋችሁ job simplify ያደርጋችሁ if you make job simplification your employees can easily do the jobs without much specialized training without having much training without having much knowledge on the work moreover small operations of the job can also be performed simultaneously so that complete operation can be done more quickly በፍጥነት ሊሰራ ይችላል ማለት ነው for job simplification generally time and motion studies are used ጊዜ አይደል job simplify ስታደርጉ ምንድነው ጊዜ ይኖራል ኦራይት ሰዓት ማለት ነው job simplify የምናደርገው ለምንድን ነው አንድን ስራ በአግባቡ የሆነ ታይም ሊሚቴሽን ይኖራል ከዚህ ድረስ ስሪ የሰጠውሽ ነገር ይሄ በዚህ ጊዜ ውስጥ ጨርሽ ሞሽን እና ታይም እንጠቀማለን ሁለተኛው job rotation ነው እቺ በጣም ኢምፖርታንት ትምህርት ነች job rotate ምን ማለት ነው job rotation እስቲ ንገሩኝ what does job rotation mean job rotate የሚለው ወርድ ታውቃላችሁ job rotation what does it በኩል Jerusalem ታምሬ Jerusalem
Years. Job rotation is a predically. Thank you, Gizacho. Thank you. So job rotation is predically assigning or rotate what? Rotate employees to alternating jobs or tasks. Predically assigning. Rotate ማለት ነው ተከት ሰራተኞች ወይ ለምሳሌ እንደላችሁ ነገራችሁ አንድ ሳምንት እመቤት ከድር ሪሴፕሽን ላይ ከተቀመጠች 15 ቀን እሷን ደግሞ ወስዶ የሆነ ቦታ ላይ ወይም ማስቀመጥ ማለት ነው ጆብ ሮቴት ማድረግ ማለት ነው ይሄ ለምን እንደሚጠቅም ለሞቲቬሽን ነው this is a technique which is designed to enhance employee motivation የሰራተኞችን ሞቲቬሽን ሞር ከፍ ለማድረግ ነው አንድ ቦታ ስታስቀምጧቸው ሁሌ ቦሪንግ ይሆናል አሁን አንዳንድ መስሪያ ቤት ላይ 10 ዓመት ሙሉ መዝገብ ቤት ውስጥ ከሰራች አንድ ነው ስትገባ መዝገብ ቤት ገባች 10 ዓመት መዝገብ ቤት ሰራች ስለዚህ ሞቲቬትድ አትሆንም ማለት ነው እመቤትን ሁሌ ሄድ ዌይተር ባረጋት ወር አንድ ቀን ማደግ ስለምትፈልግ ወይ በተወሰነ ጊዜ ሬንጅ ሶም ሮቴት ማድረግ አለበት have to rotate ካልሆነ should get bored ማለት ነው ይሰለቻል እሺ የጨረስን 5 ደቂቃ ማለት job enlargements it's just increasing the number of tasks performed by the other days ስትረዱ ጎበስሩ ናችሁ እንግሊዘኛ አብዛኞቻችሁ ከዲፊኒሽን ታገኛለህ job rotate አገር ከዲፊኒሽኑ job simplification system የአጠናን ሲስተም job simplification job rotation job enlargements ራሱ እንግሊዘኛው ይናገራል ምን ማለት ነው job enlargements it's just increasing on enlargement it's just increasing the number of tasks performed this is you increase the number of tasks performed ተጨምራላችሁ increase the scope of ቀደም scope እያልኩ ምን ነው የሚለው እንትና ከዚህ ይሄን ስራ የሚለው ያን ነገር ምን ታደርጋላችሁ ማለት ነው you will መጨመር ማለት ነው you will increase ማለት ተጨምራላችሁ job enlarge this can be the other means to increasing employee satisfaction ይሄ ምንድነው job enlarge ስታደርጉ the other means increasing employee satisfaction ተከታዮችን satisfy ታደርጉ ይሄ ግን ከምን ጋር ይገናኛል ባይዘ ገንዘብ ጋር job enlarge አድርጋችሁ ገንዘብ right እሱም እንትን መሆን አለበት አይደል ካልሆነ ያው satisfy አይሆንም ማለት because money is very important one በገንዘብ ብቻ ሳይሆን ባይዘ ያው ፕሮሞሽን እንዲማር ማድረግ ምናምን ለአንድ ሰው ስራ ጫና ተጨምሮበት satisfy የሚሆንበት ነገር ማሰብ አለባችሁ ትራንስፖርት መጨመር ምናምን እሺ አራተኛው አራተኛው job enrichment is an opportunity for achievements recognition responsibility advancement growth the job itself become a source of motivation to the individual ችማለ መስረዳስ ሄዶም የሞክርስ ሄዶም ሞክር እስታሚ በተና ሞክር job enrichment ነው ማለት አይሽታም ባብዘሽ ካች ያ ተነስቲ ችን እንደዘንዘር አድርገሽ ብትን ማለት ነው ሄዶም አሳይመንት አይደለም ክላስ ወርክ common motivational technique common motivational technique እሺ ጥሩ ነው ጎበዝ ሌላ other student very good other ሰሚናት ማሙ ማለት job enrichment ነው እንደምትለኝ ከሆነ ለእድገት ለኃላፊነት እና ለሪዋርድ
ወይም ደግሞ ለፕሮሞሽን እንደዚህ አይነት እድል ሲኖር እና the job itself becomes a source of motivation ሲኖር ስራው በራሱ ተነሳሽነት ስራውን ለመስራት ተነሳሽነት እንዲኖር ያደርጋል። ስለዚህ ተነሳሽነት ነው ማለት ነው ራሱ ስራው ኦራይት ስራው ምን ይሆናል የምትመደቡበት ስራ የምትመደቡት ሰራተኛ ስራ ያስራው ራሱ ምን ያደርጋል ሞቲቬት ያደርጋል ነው ተነሳሽነት ነው ያደርጋል ኦፖርቹኒቲ ነው ማለት it's an opportunity ሲላል for achievements recognition ግልጽ እውቅና እንዲኖረው ማለት ነው ራይት ስራው ራሱ እውቅና እንዲኖረው ያመቻችለታልና ሞቲቬትድ እንዲሆን ራይት ማን ስራው ራሱ ማለት ነው recognition is very important for you recognition of the advisor አንድ ሰው ሪኮግናይዝ ማድረግ አለበት ባለፈዋዎቻቸው የመሰራቶቻቸው ሊሆን ይችላል በተለያየ መልኩ ሪኮግናይዝ ስለዚህ ይሄ ደግሞ ምንድነው ስራው ራሱ ሪኮግኒሽን ሌላ ሰው አይደለም ራሱ ስራው ጆብ ኢንቨስትመንት ማለት እድል ማለት ነው ራይት an opportunity for achievements ለስኬት recognition responsibility advancement and growth the job itself becomes a source of motivation to the individual right አንዳንዴ ሰራተኛ የምትመድቡበት ቦታ ለምሳሌ ጥሩ ቦታ የምትመድቡት ከሆነ ሰራተኛው ደስተኛ ሆኖ ደሞዙን ዝቅ ቢል because ያንን ስራ ነገር ራሱ የግሉ ስራ ሊሰራ ሲል የሚጠቅመው ነው ሞቲቬትድ ይሆናል ራሱ ስራው ራሱ የሚመደብበት ቦታ ሞቲቬት ያደርጋል ስለዚህ የማትፈልጉት ቦታ ላይ ስትመደቡ ነጫነጫላችሁ በሰዓት አትገቡ ብዙ ነገር አለና ያ ነው ስራው ራሱ ሞቲቬት የሚያደርግ ኢንዲቪጁዋልን ሞቲቬት ያደርጋል ማለት ነው ጨርሻለሁ ሜተድስ ኦፍ ጆብ ዲዛይን ችልና ሁለቷን ስለ ጆብ ማኔጅመንት ኔክስት ዊክ አስታውሱ ኔክስት ታይም ጆብ ቴክኒክ እናያለን ከኔ ቀረብ ብላችሁ ያነባችሁ advantage disadvantage of job rotations ችንትና አሳይመንት ግልስታችሁ እዚህ ላይ እቺ ሶስቷን ኔክስት እንትላለን እናወራለን አንብቡና እናንተ ቀደም ብላችሁ አሁን ሶስት ፔጅ ያለችን ሜተድ ኦፍ ጆብ ዲዛይን ይታያችኋል ጆብ ሮቴሽን ቴክኒክ እና ጆብ ኢንላርጅመንት versus ጆብ ኢንሪችመንት ጆብ ኢንላርጅመንት አውጥተናል ጆብ አይተናል ግን ያው ማተር ኦፍ ሪድ አንብቧትና ኔክስት አብራራላችሁ አስታውሱ ሰመሪ ኩዌስችንስ አለ ቻፕተር ስንት ላይ ነው ባይዘይ ቻፕተር ስንት ላይ ነው ተካላችሁ ሰሚናት አብስ ሶስት ላይ ነው ይስለት ቻፕተር ዩኒት 3 ላይ ዩኒት 3 ጆብ አናሊሲስ ኤንድ ጆብ ዲዛይን ዩኒት 3 ስለዚህ ሶስቱ ዩኒት ጨርሰናል ኔክስት ዊክ ምን ተጠብቃላችሁ ማለት ከኔ ምን ተጠብቃላችሁ ኪዩዝ ይኖራል ኪዩዝ በጣም ይኖራል ምን እኔ ከልስለት ከአንድ ክላስ በኋላ ነው አሁን አይደል መግባቻለሁ ነገር ያነባችሁ ቆይ ምን እንደምትፈተኑት የሚለውን ነገር ስለፈተናው ነው አንድ ክላስ አለ ካሁን በኋላ ስለዚህ chapter 1 chapter 2 ያነባችሁ ቆይ everybody you have to read chapter 1 and chapter 2 up to chapter 3 ማለት ከሶስቱ ቻፕተር ይሰማችሁ በደንብ ኔክስት ዊክ ሪቫይዝ ነው ማለት ነው ከለሰላለ ኔክስት ዊክ ሪቫይዝ አደረግና ከዛ በኋላ ፈተና ይኖራል ማለት ላስት ክላስ did I give an assignment ልቻችኋለሁ እዚህ ክላስ የምን አሳይመንት ኮኦርዲኔተር አላገላችሁም በፊት ከዚህ ኦንላይን ከመጀመራችን በፊት በቴሌግራም አሳይመንት ተልኳል እኔ ሳይሆን በኮኦርዲኔተሩ አማካኝነት አልደረሰንም ሁላችንም እሺ ባለፈው የተወያየንበት ጥያቄ ነበረ ኦኬ እሱ ዲስከሽን ነው እንጂ it's okay next week የሪቪዥን ቀን አሳይመንት ሰጣችኋለሁ ሪቫይዝ አድርጌ ኔክስት ክላስ ከዛ ፈተና ይኖረናል ማለት ነው የዛን ቀን ሪቫይዝ ማድረግበት ቀን አሳይመንት ሰጣችኋለሁ በኢሜል ሰርታችሁ እንድታስረክቡት ማለት ገብቶ አሳይመንት ሰጣችኋለሁ ሳምንት 10 ቀን ከሳምንት እስከ 10 ቀን ሰጣችኋለሁ
ዝክር ድርገም ግዛቸው እንትን ከነገ ወዲያ እኮ ክላስ አለ እሱን ነው የዛን ቀን አድቫይዝ ማድረገው እሺ አሁን የተሰጠው ጥያቄ ግን አልገባኝም የቱ ይሄ ቻፕተር 3 questions ነው ስሩና ነው ቶሎ ውይይት ነው ሁሌ በየቻፕተሩ እንወያያለን አረ ቻፕተር ስንጨርስ ቻፕተር 3 ጨረስ እቺን ቻፕተር 3 የምታዩትን ፓወርፖይንት አይ ቲንክ ያሉት ያለ ፓወርፖይንት ይሄ ሰርታችሁ ነው ማለት ነው እንወያይና ከዛ ክለሳ ነው የምንገልጸው ከቻፕተር 1 ጀምሮ እስከ ቻፕተር 3 ከለስና ከዛ የሚቀጥለው ላይ አንድ ክላስ በኋላ ይኖራል ፈተና ይኖራል የምከለስበት ቀን ግን ምን ስጣችኋለሁ ማለት ነው አሳይመንት ዝክር ነው መስተንግዳችሁ ሌላ ያልገባው አሁን ያወራሁት ስለማገናኙ አንዳንድ ነገር ያልገባችሁ ነው ካለ ጠይቁ ስለ አሳይመንት እና ስለዚህ so please do this chapter በጣም ብዙ ፈተና ማመጣው ነው እነዚህ ነው በየቻፕተሩ የሚመጡ ጥያቄዎች እሺ ቻፕተር 1 ላይ ጥያቄ አለ ቻፕተር 2 ቻፕተር እነዚህ ብቻ በደንብ አጥኑ እንደዚህ አይነት ነገር ይኖራል ፈተና so do the summary questions if you have any question you can ask me if not I'm going to wind our today's class here wind up our today's class question ዛሬ ሚስተር የለችም ክላስ በረከት የለም እሺ ያገለ question አራለው ሚስተር ሚስተር አቤት ሰላም ነው እግዚአብሔር ይመስገን አሃ ኦኬ ዝራንጭ ምንም አይታይም እንደዛ thank you በረከት አለ እንዴ ሚስተር በረከት ቅዱስ ናርዶስ አቤት yes ቅዱስ how are you ቅዱስ why do you mister ለምን ቀረበ ቀደም ኔትወርክ ሚስተር ያስቸግራል በጣም አይደል ኔትወርክ በጣም ያስቸግራል ለዛ ነው ሚስተር ግን ያው ኢንፎርሜሽን እየወሰድክ ነው ከተማሪዎች ኢንፎርሜሽን እየወሰድክ ነው ቻፕተር 1 ቻፕተር 2 ተምረሃል አዎ አንድ ሁለት ክላስ ነበር ዛሬ ሶስተኛ ነው ያው ችግር የለም አንባለሁ ይነበብ ነው ለምን ቆንጆ ፓወርፖይንት ይዘታችሁ ብሉኝ የሚል ማለት thank you so much if you have any question if you have no question የዛሬ ክላስ እንጨርስ please do the summary questions thank you so much I wish you a very good day those of you who are using internet in a cafe hotel try to clean your hands shorter before you go home እናመሰግናለን ciao